በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቅዱስ ሲኖዶስ የተሰጠ መግለጫ። በመንፈስ ቅዱስ የሚመራው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቅዱስ ሲኖዶስ በቅዱሳን አበው ሐዋርያት ትውፊት በፍትሕ መንፈሳዊ አንቀጽ 5 ቁጥር 164 በተደነገገው መሰረት ምልዓተ ጉባኤው የረክበ ካህናት መደበኛ ስብሰባውን ከግንቦት 21 እስከ 28 ቀን 2016 ዓ.ም ድረስ በርካታ አጀንዳዎቹን በመቅረጽ ውይይት ሲያካሄድ ሰንብተዋል። ምልዓተ ጉባኤው ለቤተ ክርስቲያናችን አንድነት፣ ለሐዋርያዊ ተልእኮ መስፋፋት፣ ለመንፈሳዊ እድገትና ለምእመናን ደህንነት ትኩረት በመስጠት ለቅድስት ቤተ ክርስቲያናችንና ለሕዝባችን ጠቃሚ የሆኑ ውሳኔዎችን አሳልፈዋል። በዚሁ መሰረት አንደኛ፣ በቅድስት ቤተ ክርስቲያንና በሀገራችን መንግስት መካከል ሊኖር ስለሚገባው መልካም የስራ ግንኙነት በቅዱስ ፓትርያርኩ መሪነት ከመንግስት የስራ ኃላፊዎች ጋር የሚመካከር የብፁዓን አበው ሊቃነ ጳጳሳት ልዑክ ቅዱስ ሲኖዶስ ሰይመዋል። ሁለተኛ፣ በመላው ሀገራችን በተፈጠሩ ግጭቶች፣ አለመግባባቶችና የሰላም እጦች በርካታ የሰው ሕይወት መጥፋትና የንብረት ውድመት እንደቀጠለ መሆኑ ቅዱስ ሲኖዶስን በእጅጉ አሳዝነዋል። ስለዚህ ጉዳዩ የሚመለከታቸው ሁሉም ባለድርሻ አካላት ከግጭትና ከጥፋት ድርጊት ተቆጥበው የተፈጠረውን አለመግባባትና ግጭት በውይይትና በምክክር እንዲፈቱ እና ዘላቂ ሰላም እንዲረጋገጥ ቅዱስ ሲኖዶስ በአጽንኦት ጥሪውን ያቀርባል። ሶስተኛ፣ በአዲስ አበባ ከተማ አስተዳደር እየተከናወነ ባለው የኮሪዶር ልማት ምክንያት ለፈረሱ የቤተ ክርስቲያናችን ይዞታዎች የከተማ አስተዳደሩ ምትክ ቦታ በመስጠትና ቤተ ክርስቲያናችን ወደ መልሶ ማልማት እንድትገባ ድጋፍ በማድረግ በተለይም ክብርት ከንቲባ ወይዘሮ አዳነች አበቤ በፈረሰው የጽርሐ ምኒልክ የቤተ ክርስቲያናችን ህንፃ ምትክ በከተማ አስተዳደሩ ሙሉ ወጪ ተጨማሪ ምድር ቤትና የቦታ ስፋት ያለው B+G+4 ህንፃ ገንብቶ ለማስረከብ ቃል በመግባትና የቤተ ክርስቲያናችን የበላይ ኃላፊ አባቶች በተገኙበት የመሰረት ድንጋይ እንዲጣል ማድረጋቸውን ቅዱስ ሲኖዶስ ከምስጋና ጋር የተቀበለው ሲሆን በተሰጠን ምትክ ቦታ ላይም የከተማው ፕላን በሚፈቅደው መሰረት የመልሶ ማልማት ስራ እንዲከናወን ቅዱስ ሲኖዶስ ወስኗል። አራተኛ፣ የሀገራዊ ምክክር ኮሚሽን
ከተቋቋመበት አዋጅ መረዳት እንደሚቻለው ባለ ድርሻ አካላትን ባሳተፈ ሁኔታ ሀገራዊ ችግሮችን በምክክርና በውይይት ለመፍታት የተቋቋመ መሆኑን ተረድተናል። ይሁን እንጂ ሀገረ መንግስትን ከመመስረት ጀምሮ በአሳራቂነትና በሰላም ግንባታ ግንባር ቀደም ተጠቃሽ ለሆነችው እናት ቤተ ክርስቲያን እስካሁን ድረስ በይፋ የቀረበ የተሳትፎ ጥሪ ሳይኖር ኮሚሽኑ የተሳታፊ ልየታና አጀንዳ መረጣ አጠናቆ ወደ ምክር ትግበራ እየገባ መሆኑ ቅዱስ ሲኖዶስን ቅር አሰኝቷል። በመሆኑም የቤተክርስቲያኒቱ ተሳትፎና አጀንዳ የማቅረብ መብቷ እንዲረጋገጥ ከኮሚሽኑ ጋራ በመነጋገር ጉዳዩን ተከታትሎ ለፍጻሜ የሚያበቃ ኮሚቴ ቅዱስ ሲኖዶስ ሰይመዋል። አምስተኛ የብፁዓን አባቶች ዝውውርና የአህጉረ ስብከት ስያሜን አስመልክቶ የቀረቡ ጥያቄዎችን ምልዓተ ጉባኤው ተመልክቶ ተገቢውን ውሳኔ ሰጥቷል። ስድስተኛ የሃይማኖት ጉዳዮች ረቂቅ አዋጅ ላይ ቅዱስ ሲኖዶስ በሰፊው ከተወያየ በኋላ በረቂቅ አዋጁ ሊሻሻሉ ይገባቸዋል ብሎ ያመነባቸውን የማሻሻያ ሀሳቦችን በማዘጋጀት ለሚመለከተው መንግስታዊ ተቋም እንዲላክና ረቂቅ አዋጁ ከመጽደቁ በፊት የተሰጡት የማሻሻያ ሀሳቦች በረቂቁ ስለ መካተታቸው ክትትል የሚያደርግ ኮሚቴ ቅዱስ ሲኖዶስ ሰይሟል። ሰባተኛ በቅዱሳት መጻሕፍት ላይ ተመስርቶ አባታዊ ምክርና ተግሳጽ ማስተላለፍ ከቀድሞ ጀምሮ የነበረ መጽሐፍ ቅዱሳዊ መሰረት ያለው መሆኑ ቢታወቅም በሀገራችን ኢትዮጵያ ከቅርብ ጊዜ ወዲህ በተፈጠሩ አለመግባባቶች የተከሰቱትን ወቅታዊ ችግሮች አስመልክቶ እየተላለፉ ያሉ ቤተ ክርስቲያንን የማይወክሉ መልእክቶችን ቅዱስ ሲኖዶስ የማይቀበላቸው እና በጥብቅ የሚቃወማቸው መሆኑን እየገለጸ ወደፊት እንዲህ አይነቱ ተመሳሳይ ድርጊት እንዳይፈጸም ለማድረግ ይቻል ዘንድ ወጥ የሆነ የመግለጫ አሰጣጥና የትምህርተ ወንጌል ተልእኮ ሕገ ደንብ ተዘጋጅቶ ለምልዓተ ጉባኤ እንዲቀርብ ቅዱስ ሲኖዶስ ወስነዋል። ስምንተኛ ግብረ ሰዶማዊነትንና የተመሳሳይ ጾታ ጋብቻ በሕገ ተፈጥሮም ሆነ በሰው ልጅ የሰብአዊ አኗኗር ፈጽሞ ተቀባይነት የሌለው ፈጣሪ ዓለማት እግዚአብሔር መለኮታዊ ፈቃዱ በገለጸባቸው ቅዱሳት መጻሕፍት ፈጽሞ የተከለከለ በቀኖናተ ቤተ ክርስቲያን በፍትህ መንፈሳዊና በፍትሐ ብሔር ድንጋጌዎች በስነ ልቡና ደንቦች የተወገዘ ስነ አእምሮዊ ሚዛንን የሚያዛባ ግለሰባዊ ማንነትን
ግለሰባዊ ማንነትን ቤተሰባዊ ህይወትን ማህበራዊ ትስስርን የሚጎዳ ተግባር በመሆኑ ቅዱስ ሲኖዶስ እያወገዘ የተመሳሳይ ጾታ ጋብቻና የግብረ ሰዶምነትን ኃጢአት በተመለከተ የቅዱስ ሲኖዶስ የቅዱስ ቤተ ክርስቲያንን አቋም በሚገልጽ መልኩ ራሱን ችሎ ዓለም አቀፋዊ ይዘቱን ባገናዘበ ሁኔታ ዝርዝር መግለጫ እንዲሰጥ ቅዱስ ሲኖዶስ ወስነዋል። ዘጠነኛ በደቡብ ሀገራችን ክፍል የቤተ ክርስቲያኒቱን አብነት ትምህርት ከማስፋፋትና ከፍ ያለ ማዕርግ ከመስጠት አንጻር የጋሞ እና አካባቢው ዞኖች ሀገረ ስብከት በዝግቲ ደብረ ሰላም አቡነ ገብረ መንፈስ ቅዱስ ቤተ ክርስቲያን የአራቱ ጉባኤያት ማስመስከሪያ ትምህርት ቤት እንዲሆን በቀረበው ጥናት መሰረት ቅዱስ ሲኖዶስ ለምስክር ጉባኤው ቤቱ እውቅና በመስጠት ወደ ትግበራ እንዲገባ ተደርገዋል ወስነዋል። አስረኛ ከሀገራችን ውጭ ባሉ አህጉረ ስብከት መደበኛ አገልግሎት ለመስጠት የሚላኩ አገልጋዮች በክፍሉ ሊቀ ጳጳስ ሲጠየቅ በሙያ ብቃታቸው በምግባራቸውና በመንፈሳዊነታቸው የተመሰከረላቸው አገልጋዮች ከሁሉም አህጉረ ስብከት በብፁዓን ሊቃነ ጳጳሳት አቅራቢነት በውድድር እየተለዩ በቋሚ ሲኖዶስ ውሳኔ እንዲላኩ ቅዱስ ሲኖዶስ ወስነዋል። 11ኛ የቅዱስ ቤተ ክርስቲያን አስተዳደር ዘመኑን የዋጀ እንዲሆን ቅዱስ ሲኖዶስ የአስር ዓመት መሪ እቅድ በማጽደቅ ወደ ትግበራ እንዲገባ መወሰኑ ይታወሳል። በዚሁ መሰረት ለአፈጻጸሙ ያመች ዘንድ በባለሙያዎች ተዘጋጅቶ የቀረበውን መዋቅራዊ አደረጃጀት በማጽደቅ በሕገ ቤተ ክርስቲያኑና በቃለ አዋዲው ተካቶ ስራ ላይ እንዲውል ቅዱስ ሲኖዶስ ወስነዋል። 12ኛ በመንበረ ፓትርያርክ ጠቅላይ ቤተ ክህነት ጽሕፈት ቤት ተዘጋጅቶ የቀረበውን የ2017 ዓመተ ምሕረት ዓመታዊ በጀት በማጽደቅ በስራ ላይ እንዲውል ቅዱስ ሲኖዶስ ወስነዋል። በአጠቃላይ ቅዱስ ሲኖዶስ በመንፈስ ቅዱስ እየተመራ ላለፉት ተከታታይ ቀናት በመንፈሳዊ ማህበራዊና ሀገራዊ ጉዳዮች ላይ በመወያየትና ተገቢውን ውሳኔ በማስተላለፍ መደበኛ ስብሰባውን በዛሬው ዕለት በጸሎት አጠናቋል። መሐሪና ሁሉን ቻይ የሆነ እግዚአብሔር አምላካችን ለሀገራችን፣ ለሕዝባችን፣ ለዓለሙ ሁሉ ሰላሙን፣ ፍቅሩን፣ አንድነቱን ይስጥልን። እግዚአብሔር ኢትዮጵያንና ሕዝቦቿን ይባርክ። ወስብሐት ለእግዚአብሔር አሜን። ግንቦት 29 ቀን 2016 ዓመተ ምህረት አዲስ አበባ ኢትዮጵያ። ቅዱስ አባታችን እናመሰግናለን። ከዚህ ቀጥሎ በሶስት ነገሮች ላይ ቅዱስ ሲኖዶስ በጉባኤው የወሰናቸውን በማብራሪያ እናቀርባለን እንዳለ ሙሉ ቃሉን። እነሱም አንደኛ ብፁዕ አቡነ ጴጥሮስን በተመለከተ፣ ብፁዕ አቡነ ሉቃስን በተመለከተ፣
ና ወለጋ ሀገረ ስብከት አመዳደብን አስመልክቶ እነዚህ በሶስቱ ላይ ግልጽ አመራሪያ ስለሚያስፈልጋቸው እነሱን እንደሚከተለው አቀርባለሁ። ቃሉ ሙሉ በሙሉ የቅዱስ ሲኖዶስ ውሳኔ ነው ማቀርበው እንጂ የግል ማብራሪያ አይደለም። ማብራሪያ ስል የቅዱስ ሲኖዶስን ውሳኔ የመግለጫ አሰጣጥና ያውደ ምሕረት ትምህርተ ወንጌልን አስመልክቶ ምን መሆን እንዳለበት ተወያይቶ ለመወሰን የተደረገ ስብሰባ ነው። በመሆኑ በአሁኑ ሰዓት ትልቅ ተግዳሮትና የፈተና ምንጭ በመሆን የክርስቲያናችንን ዋጋ ያስከፈሏት ያሉትን ያንዳንድ አባቶች መግለጫዎችና ያውደ ምሕረት ትምህርቶችን እንዳብነት በመጥቀስ ለአፈ ጉባኤው በሰፊው የተወያየ ሲሆን በውይይቱ የተለዩ ዋና ዋና ነጥቦችን በተመለከተ አንደኛ አብዛኛው ያውደ ምሕረት ስብከቶቻችን ከትምህርተ ወንጌል ይልቅ የነገርና የደረቅ ትችት መድረክ እየሆኑ የመጡ መሆኑን፣ ሁለተኛ በተለይ በመዋቅር ውስጥ የሥራ መደብ የሌላቸው ተዘዋዋሪ ሰባኪነን ባዮች የወገንተኝነትና የፖለቲካ ትችትን እንደ ተከታይ ማፍሪያ በመቁጠር በሚዘሩት ከቃለ ወንጌል የራቀ ዘር ቅድስት ቤተክርስቲያንን ዋጋ ያስከፈላት ከመሆኑም በተጨማሪ ይህንን ለመከላከል ጥረት በሚያደርጉ አህጉረ ስብከት ላይ ትልቅ የመልካም አስተዳደር ችግር እየተፈጠረ መሆኑን፣ ሶስተኛ በተለይም ብፁዕ አቡነ ሉቃስ የምስራቅ አውስትራሊያና በመንበረ ፓትርያርክ ጠቅላይ ቤተ ክህነት ጽሕፈት ቤት የገዳማት አስተዳደር መምሪያ የበላይ ኃላፊ ሊቀ ጳጳስ ታኅሳስ 19 ቀን 2016 ዓ.ም በሀገር አሜሪካ በዋሽንግተን ዲሲ እና አካባቢው ሀገረ ስብከት በሜሪላንድ ከተማ ሐመረ ብርሃን ቅዱስ ዮሐንስ ወቅዱስ ገብርኤል ቤተ ክርስቲያን በዓለ ንግሥ ላይ ታቦተ ሕጉ በቆመበት እና ምዕመናን በተሰበሰቡበት እንደ ቀኖና ቤተ ክርስቲያን ዕለቱን አስመልክቶ ተገቢውን ትምህርተ ወንጌል ከመስጠት ይልቅ ቤተክርስቲያንን የማይመጥንና የቅዱስ ሲኖዶስን ልዕልና ብሎም የአባትነትን ክብር ዝቅ በሚያደርግ ሁኔታ አንድን የተከበረ ጠቅላይ ሚኒስትር ግደሉ፣ ዘር ይጥፋ፣ የአድማ ብተና ይበትንህ የሚሉ ህገወጥና ክብረ ነክ የሆኑ ንግግሮችን በመናገር በፈጸሙት ያልተገባ ተግባር በቤተክርስቲያኒቱና በመንግስት መካከል የነበረውን ግንኙነት በማሻከር ቤተክርስቲያንን ብዙ ዋጋ እያስከፈላት ከመሆኑም በላይ ለዘመናት ጸንቶ የቆየውን የአባቶችን ክብርና የቅዱስ ሲኖዶስን ልዕልና ዝቅ ያደረገ ተገቢነት የሌለው አድራጎት መሆኑን፣ አራት ክብር ይግባውና ጌታችንና አምላካችን መድኃኒታችን ኢየሱስ ክርስቶስ በማቴዎስ ወንጌል ምዕራፍ 5 ቁጥር 39 ላይ እንደተናገረው እኔ ግን እላችኋለሁ ጉንጭህን በጥፊ ለሚመታ ሁሉ ሁለተኛውን ደግሞ አዙርለት ብሎ ያስተማረውን አብነት አድርጋ አትግደል የሚለውን ሕገ ኦሪት አጽንታ እያስተማረች እስካሁን ድረስ ጸንታ በቆየችው እናት ኦርቶዶክሳዊት ተዋሕዶ ቤተ ክርስቲያን አውደ ምሕረት ላይ ግደሉ ብሎ ማወጅ ቤተ ክርስቲያኒቱን የማይወክልና ቅዱስ ሲኖዶስን የማይመጥን ንግግር መሆኑን፣ አምስት ልክ እንደ አቡነ ሉቃስ ፈጽሞ ጫፍ የረገጠ ባይሆንም ሌሎችም አንዳንድ አባቶች በተለያዩ ቦታዎች ያስተላለፏቸው መልእክቶች አግባብነት የሌላቸውና ቤተ ክርስቲያንን ለትችት የዳረጉ መሆናቸውን ምልዓተ ጉባኤው በዝርዝር ገምግሞ ከተወያየ በኋላ የሚከተለውን ወስኗል። ውሳኔ፣ አንደኛ ብፁዕ አቡነ ሉቃስ የምስራቅ አውስትራሊያና በመንበረ ፓትርያርክ ጠቅላይ ቤተ ክህነት ጽሕፈት ቤት የገዳማት አስተዳደር መምሪያ የበላይ ኃላፊ ሊቀ ጳጳስ ታኅሳስ 19 ቀን 2016 ዓ.ም በሀገር አሜሪካ በዋሽንግተን ዲሲ እና አካባቢው ሀገረ ስብከት በሜሪላንድ ከተማ ሐመረ ብርሃን ቅዱስ ዮሐንስ ወቅዱስ ገብርኤል ቤተክርስቲያን አውደ ምሕረት ላይ
ግደሉ ዘር ይጥፋና የአድማ በተና ይበተን እንዲሁም ሌሎች ከቀኖና ቤተክርስቲያኖች የሆኑ ንግግሮች ቤተክርስቲያኒቱንም ሆነ ቅዱስ ሲኖዶስን የማይወክል ከቤተክርስቲያኒቱ አስተምሮና ቀኖናዎች ሆነ ከሕገወሬቱም ሆነ ከቃለ ወንጌል ያፈነገጠ ተገቢነት የሌለው ንግግር መሆኑን፣ ሁለተኛ በቀጣይ እንዲህ አይነት ተመሳሳይ ስህተት በብፁዕነታቸውም ሆነ በአንዳንድ አባቶች ሰባካያን ወንጌል እንዳይደገም ተፈጽሞ ቢገኝ ተገቢው የእርምት ውሳኔ ለመስጠት ይቻል ዘንድ የመግለጫ አሰጣጥና የትምህርት ወንጌል አሰጣጥን አስመልክቶ ገዢ የሆነ ሕገ ደንብ በመንበረ ፓትርያርክ ጠቅላይ ቤተ ክህነት ሕግ አገልግሎት መምሪያና በሊቃውንት ጉባኤ በኩል ተዘጋጅቶ ለጥቅምት 2017 ዓ.ም ምልዓተ ጉባኤ እንዲቀርብ፣ ሶስት ይህ ውሳኔ ከተወሰነበት ዕለት ጀምሮ በመላው ዓለም የሚገኙ አህጉረ ስብከት ተመሳሳይ ስህተት እንዳይፈጸም ተገቢውን ቁጥጥርና ክትትል እንዲያደርጉና ከክትትልና ከቁጥጥር ጉድለት በየትኛውም የቤተ ክርስቲያኒቱ አውደ ምሕረት ለሚተላለፉ የተሳሳቱና ከቀኖና ቤተ ክርስቲያን ያፈነገጡ ትምህርቶችና ንግግሮች በኃላፊነት የሚያስጠይቅ መሆኑን ለሁሉም አህጉረ ስብከት በመንበረ ፓትርያርክ ጠቅላይ ቤተ ክህነት በኩል ጥብቅ መመሪያ ይተላለፍ በማለት ቅዱስ ሲኖዶስ ወስኗል። ይህ ሙሉ ቃል የቅዱስ ሲኖዶስ ውሳኔ ነው። ብፁዕነታቸውን አስመልክቶ በሁለተኛ በብፁዕ አቡነ ጴጥሮስ ጋር የተካተቱ ኮሚቴዎች አሉ። በዚያ ላይ ሊደረግ የሚገባውን ገልጸዋለሁ መልሼ። የነ ብፁዕ አቡነ ጴጥሮስ ዶክተር ሶስቱ ብፁዓን አባቶች ማለት ብፁዕ አቡነ ቴዎፍሎስ፣ ብፁዕ አቡነ ያዕቆብ በተመለከተ ተወያይቶ ለመወሰን የተደረገ ስብሰባ ነው። በመሆኑም ምልዓተ ጉባኤው የብፁዓን አባቶችን ማመልከቻ በንባብ ካዳመጠ በኋላ በጉዳዩ ላይ በሰፊው ተወያይቶ የሚከተለውን ወስኗል። የብፁዓን አባቶች ወደ ሀገር እንዳይገቡ መከልከል ችግር ሊፈታ የሚችለው ቤተክርስቲያኒቱ ከመንግስት ጋር ውይይት በማድረግና የሻከሩ ግንኙነቶችን ማረምና ማስተካከል ሲቻል በመሆኑ በብፁዕ ቅዱስ አባታችን አቡነ ማትያስ ቀዳማዊ ፓትርያርክ ርእሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወእጨጌ ዘመንበረ ተክለ ሃይማኖት የሚመራ ልዑክ፣ አንደኛ ብፁዕ አቡነ ጎርጎሪዎስ የምስራቅ ሸዋ ሀገረ ስብከት ሊቀ ጳጳስ፣ ሁለተኛ ብፁዕ አቡነ ሄኖክ የአዲስ አበባ ሀገረ ስብከት ሊቀ ጳጳስ፣ ሶስተኛ ብፁዕ አቡነ ሳዊሮስ የደቡብ ምዕራብ ሸዋ ሀገረ ሸገር ከተማ የምስካየ ኅዙናን መድኃኔዓለም ገዳም የበላይ ኃላፊ ሊቀ ጳጳስ፣ አራተኛ ብፁዕ አቡነ ማርቆስ የስብከተ ወንጌልና ሐዋርያዊ ተልእኮ መምሪያ ሊቀ ጳጳስ፣ አምስተኛ ብፁዕ አቡነ ናትናኤል የሚኒሶታና አካባቢው ሀገረ ስብከት ሊቀ ጳጳስ፣ ስድስተኛ ብፁዕ አቡነ ኤርማያስ የሰሜን ወሎ ሀገረ ስብከት ሊቀ ጳጳስ በአስተባባሪነት እኔ ራሴ በየደረጃው ካሉ የመንግስት አካላት ጋር በመነጋገር ጉዳዩ እልባት እንዲያገኝ እንዲደረግና የዋና ጸሐፊነቱ ስራ እስካሁን ቀደሙ ሁሉ በምክትል ጸሐፊው በመጋቤ ብርሃናት አባ ተክለያሬድ ዘጎርጎሪዎስ እየተሰራ እንዲቆይ ይደረግ በማለት ቅዱስ ሲኖዶስ ወስኗል። ይህ ከላይ የተጠቀሰው በቅዱስነታቸው የሚመራው ልዑክ ብፁዕ አቡነ ሉቃስንም ጭምር አስመልክቶ መንግስት ቀጥታ ባይደርሰንም የስድስት ዓመት ጽኑ እስራት ወስኗል የተባለውንም በተመለከተ በይቅርታ የሚያልፍበትን የሞት ፍርድ ይቅር እንደሚባል ሁሉ ይህም ይቅር ተብሎ ቤተክርስቲያን በአንድነቷ የምትሰራበትን አብሮ የሚሰራ ይሆናል ማለት ነው። ሌላው የወለጋ ሀገረ ስብከትን በተመለከተ ነው። ወለጋ ሀገረ ስብከት ላይ ብዙና ብዙ የተለያዩ ሀሳቦች ቀርበዋል። ይሁን እንጂ እውነታው ለወለጋ አህጉረ ስብከት ለአራቱም ብፁዓን አባቶች በባህሉ በቋንቋው እንዲያስተምሩ በሚል ቅዱስ ሲኖዶስ በተደጋጋሚ ተናግረናል። መመደቡ ይታወቃል። ይሁን እንጂ የተመደቡት ብፁዓን አበው ጳጳሳት እዚያ ሄዶ ለመስራት አቅማችን አልፈቀደም፣ መሄድም አንችልም ብለው ለተወሰኑ ቀናት ደርሶ ከመመለስ ውጭ እዚያ ሄደው ለመስራት ባለመቻላቸው እና የቅያሬ ጥያቄ በማቅረባቸው ያለ ፈቃድ የሚሰራ ስራ ሁሉ ደግሞ ስራ ሊሆን ስለማይችል ጥያቄያቸውን ቅዱስ ሲኖዶስ ተቀብሎ በአካባቢው ያለውን ችግር ይፈታሉ ብሎ ያመነባቸውን እንደ ግዳጅም ከእርስዎ ውጭ አሁን ሌላ የምንልከው የለም በሚል
አስመራጭ ማለት ዝግጁ ሆኖ ጨው አቅራቢዎችን ኮሚቴው አነጋግሮ ለምላተ ጉባኤ አቅርቦ ብፁዕ አቡነ ሩፋኤልን መድቧል። ወለጋ ሀገረ ስብከት አራት ይባሉ እንጂ በንጽጽር ካየን ምስራቅ ወለጋ ሀገረ ስብከት 18 ወረዳዎች 397 አብያተ ክርስቲያናት ነው ያሉት። ምዕራብ ወለጋ 19 ወረዳዎች 321 አብያተ ክርስቲያናት አሉት። ቄለም ወለጋ 12 ወረዳዎች አሉት። ሆሮ ጉድሩ ወለጋ 12 ወረዳዎች አሉት። 182 አብያተ ክርስቲያናት አሉት። የሁሉም ወለጋ ሀገረ ስብከት አጠቃላይ አብያተ ክርስቲያናት ብዛት ድምር 1100 አብያተ ክርስቲያናት ናቸው። የሀገረ ስብከቱ ስም ሲወዳደር ለምሳሌ ያህል ደቡብ ጎንደር 26 ወረዳዎች አሉት። 1868 አብያተ ክርስቲያናት አሉት። አነጻጽሩት፣ በአንድ ሊቀ ጳጳስ ነው የሚመራው። ምስራቅ ጎጃም 27 ወረዳዎች አሉት። 1718 አብያተ ክርስቲያናት አሉት። ሰሜን ወሎ 14 ወረዳዎች አሉት። 1468 አብያተ ክርስቲያናት አሉት። ሰሜን ሸዋ 32 ወረዳዎች አሉት። 2162 አብያተ ክርስቲያናት አሉት። ከነዚህ ጋራ ስናነጻጽር በሙሉ ወለጋ 1100 አብያተ ክርስቲያናት ብቻ ናቸው። ስለዚህ አብያተ ክርስቲያናቱን ከቆጠርን በጣም ያነሱና ከታች ከተቀጸናቸው ለንጽጽር ያህል በምንም የማይገናኙ ናቸው። መንግስት በራሱ ለሥራ እንዲመች ብዙ ዞኖችን ስለፈጠረ ብቻ ቤተክርስቲያኒቱም ያንን እየተከተለች በመሄዷ ለምን ለአንድ ሰው ይሁሉ ተሰጠ ካላልን በስተቀር በአሰራር በራሷ ሂደት ከሆነ በንጽጽር እነዚህ ነው የሚመስሉት። ሌሎችንም ብዙ ማቅረብ ይቻላል። ይህንንም ስናደርግ ደግሞ ተገደን እንጂ ቅዱስ ሲኖዶሱ ወደን አይደለም። ምክንያቱም ለዚሁ ይሰራሉ፣ ያገለግላሉ፣ በባህሉ በቋንቋው ያስተምራሉ የተባሉ አባቶች አልቻልንም እስካሉ ድረስ ቤተክርስቲያን ደግሞ ማስገዳድ ስላልቻለች መፍትሄው ብፁዕነታቸውን ብፁዕ አቡነ ሩፋኤልን አስቸግሮ ጊዜውን ጠብቆ ሊደረግ የሚገባው ነገር ሁሉ እስከሚደረግ አገልግሎቱ እንዳይቋረጥ ማድረግ ብቻ ነው። ምክንያቱም እስካሁን ባሳለፍናቸው ወራቶች ክህነት የሚሰጥ ቤተ ክርስቲያን የሚባርክ እዚህ አካባቢ በመጥፋቱ ብዙዎች እየተመላለሱ አቤቱታ እያቀረቡ ስለነበረ ያለ አባት መቅረት ስለሌለበት ከአገልግሎትም አንጻር አንድ ሊቀ ጳጳስ ሊያገለግለው የሚችል ስለሆነ ሌላ መፍትሄ እስከሚሰጠው ቅዱስ ሲኖዶስ ይህንን ውሳኔ ለመወሰን ችሏል። ስለዚህ ዛሬ ላይ ወሬዎቹ ገበያ ላይ እየዋሉ በማዛባት ቤተ ክርስቲያኒቱን በማይመጥን በግል ፍላጎትና ምኞት ብቻ የሚነገሩ ነገሮች ቤተ ክርስቲያኒቱን ስለሚጎዳ ከምንጩ ከነ ምክንያቱ በማወቅ መልእክቶች በዚሁ አጋጣሚ ቢተላለፉ ቤተ ክርስቲያናችንን መታደግ ይቻላል። በአንድነቷን በሉዓላዊነቷን መቀጠል ይቻላል። ብዙ አልዋልታዎችን ሰምተናል። አልዋልታዎችንና መሰረት የሌላቸው የሚዲያ የተላለፉ በተለያየ መንገድ ያሉትን በሚቀጥለው ዘርዘር አድርገን የምናቀርብ ይሆናል፣ በሌላ ሰዓት ማለት ነው። ለዛሬው ብፁዕ ወቅዱስ አባታችን ግልጽ እንዲሆን የቅዱስ ሲኖዶስ ውሳኔ ሳይሸራረፍ ቃለ ጉባኤውን ነው ያቀረብኩት። በዚሁ ላይ እኔ ጨርሻለሁ።